ህመም ህመም በአረበኛ አለም ይባላል። ትኩሳት ትኩሳት በአረበኛ ሁማ ይባላል። አሰላም አለይኩም አህሌን ወሰሌን ውድ ቻናሌ ቤተሰቦች እንኳን በሰላም መጣችሁ። ዛሬ ላይ የአረበኛ ንግግርና የአማርኛ ንግግር አብረን ትርጉሙን እናያለን። አምሳ የአረበኛ ንግግርና የአማርኛ ንግግር ትርጉሞቻቸውን አምሳ የሚያክል እየላችሁ መጣሁ። እስከ መጨረሻ መከታተሉን አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክም ሼርም አድርጉ። አመሰግናለሁ። በሽታ በሽታ በአረበኛ መረድ መረድ ይባላል። ጤና በአረበኛ ሰሃ ሰሃ ይባላል። መድኃኒት በአረበኛ ደዋ ደዋ ይባላል። ሆስፒታል በአረበኛ መስተሽፋ መስተሽፋ ይባላል። ሐኪም በአረበኛ ጠቢብ ጠቢብ ይባላል። ነርስ ነርስ ምን ይባላል በአረበኛ? ሙመሪዳ ሙመሪዳ ይባላል ማለት ነው። ህመም ህመም ደግሞ በአረበኛ አለም አለም ይባላል። ጠይብ ትኩሳት በአረበኛ ሁማ ሁማ ይባላል። እሺ ሳል ሳል ደግሞ በአረበኛ ምንድነው? ሷል ሷል ይባላል ማለት ነው። ደም በአረበኛ ያው ደም ነው፣ ሌላ ስም የለውም። ደም ደም ነው። ትንፋሽ በአረበኛ ነፍስ ነፍስ ይባላል ማለት ነው። የራስ ምታት በአረበኛ ሱዳ ሱዳ ይባላል። የራስ ምታት በሽታ በአረበኛ ሱዳ ይባላል። ተቅማጥ በአረበኛ ኢስሃል ኢስሃል ይባላል። ማስታወክ በአረበኛ ቀይአ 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 ይባላል። ውጋት በአረበኛ ወከዛ ወከዛ ይባላል ማለት ነው። ቁሱል በአረበኛ ጀራህ ጀራህ ይባላል። እብጠት በአረበኛ ተወሩም ተወሩም ይባላል ማለት ነው። ድካም በአረበኛ ታብ ታብ ይባላል። ወደ ቻናሌ ቤተሰቦች ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ አዲስ ከሆናችሁ አጥንት ምን ይባላል? ኢዛም ኢዛም ይባላል ማለት ነው። አጥንት አስም ደግሞ የአስም በሽታ ምን ይባላል? ረቦ ረቦ ይባላል። ኢንፌክሽን ምን ይባላል? በአረበኛ አድዋ አድዋ ይባላል። ኢንፌክሽን ክትባት በአረበኛ ሊቃህ ሊቃህ ይባላል። ክትባት ማለት ነው። ወባ ወባ በሽታ ምን ይባላል? በአረበኛ ማላሪያ ይባላል ማለት ነው። ጉበት በአረበኛ ኪበድ ከብድ ከብድ ይባላል። ጉበት ጠይብ ልብ ደግሞ በአረበኛ ቀልብ ቀልብ ይባላል። ሳንባ ሳንባ በአረበኛ ሪአህ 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 ይባላል። ኩላሊት በአረበኛ ኩልያ ኩልያ ይባላል። ስኳር በአረበኛ ስኳር ያው ስኳር ስኳር ነው የሚባለው ማለት ነው። ስኳር በሽታ ያው ስኳር ነው በአረበኛ በእኛ። የደም ግፊት በሽታ ምን ይባላል? ደቅት አደም ደቅት አደም ይባላል በአረበኛ። ጠይብ ንጽህና ነዛፋ ይባላል።
ንጽህና ያው ነዛፋችን እንኳን ታውቃላችሁ። የደም ስር ምን ይባላል? እርቀ ዋሪድ ይባላል። ጠይብ ህክምና ምን ይባላል? ኢላጅ ይባላል። እሺ ምልክት ምን ይባላል? አዕራድ ይባላል ምልክት። ጉንፋን ምን ይባላል? ዙካም ይባላል ጉንፋን። ጠይብ ትል ምን ይባላል? ዱድ ይባላል። ቆዳ ምን ይባላል? ቆዳ ደግሞ ጅልድ ይባላል ማለት ነው። አይን ያው አይን ነው፣ ሌላ ስም የለውም። አይን ነው። ጆሮ ምን ይባላል? ኡዙን ይባላል ማለት ነው። ሀቢባቲ ላይክ ማድረጋችሁ እንዳትረሱ። እሺ ምላስ ምን ይባላል? ሊሳን ይባላል ማለት ነው። ጥርስ ምን ይባላል? እስናን ይባላል። አንገት ምን ይባላል? ረቀባ ይባላል ማለት ነው። አንገት። ሆድ ምን ይባላል? ማለት ሰፊ፣ ገሲር ማለት አጭር፣ ጠዊል ማለት ረጅም፣ ደየቅ ማለት ጠባብ፣ ከቢር ማለት ትልቅ፣ ሰጊር ማለት ትንሽ፣ ወሰጥ ማለት መካከለኛ፣ ከቲር ማለት ብዙ፣ ግዳም ማለት ፊት ለፊት። በአረበኛ ወፍራም ማለት ምን ማለት እንደሆነ ኮመንት ስር አስቀምጡልኝ። አመሰግናለሁ። ላይክ ማድረጋችሁን ሼር ማድረጋችሁን እንዳትረሱ። ባይ